ሰላም ጤና ይስጥልን የአዲስ ክሊፕስ ቤተሰቦች አዳዲስና ትኩስ መረጃ ምን ይደርሳችሁ አሁንም ቻናችንን ሰብስክራይብ በማድረግ እንዲሁም የደውሉ አመልክት በመጫን ቤተሰብ ይሁኑ አሁን ወደ ሰዓቱ ዜና መራለሁ የሰዓቱን ዜና በፎርምስ መጽሔት ጀምራለሁ ገንዘቤ ዲባባና ሙዚቀኛው ሮፍነን በታዋቂው የአሜሪካ ፎርብስ መጽሔት የ2019 እድሜያቸው ከ30 አመት በታች የሆኑም 30 አፍሪካውያን ተጽዕኖ ፈጣሪዎች ውስጥ ተካተዋል። የአፍሪካም ታዋቂ ቢዝነስ መጽሔት ፎርብስ በቢዝነስ ቴክኖሎጂም የፈጠራና በስፖርት ዘርፎች የ2019 በአፍሪካ እድሜያቸው ከ30 አመት በታች የሆኑም 30 ተጽዕኖ ፈጣሪ ግለሰቦችን ይፋ አድርጓል። ከነዚህ ውስጥም ገንዘቤ ዲባባና ድምጻዊው ዲጄው እንዲሁም ሙዚቃ አቀናባሪው ረፍነን ይገኙበታል። የቅዱስ ጊዮርጊስ ስፖርት ክለብ ላቀረባቸው ጥያቄዎች ምላሽ እስከሚያገኝ ድረስ ከኢትዮጵያ ፕሪሚየር ሊግ ውድድሮች ራሴን አግልያለሁ ባለበት በዚህ ሰዓት ጉዳዩ ያላማራቸው ኢንጂነር ታከለ ኡማም ከኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ ጋር ምክክር አደረጉ። በአገራችን እግር ኳስ ላይ እየታየ ያለው የስፖርታዊ ጨዋነትና ሌሎች የስፖርት አጀንዳ ዙሪያም ከፌዴሬሽኑም ስራ አስፈጻሚ አካላት ጋር ምክክር አድርገዋል። ኢንጂነር ታከለ ኡማም የአዲስ አበባ ክለቦች በተለይም ኢትዮጵያ ቡናና ቅዱስ ጊዮርጊስ የሚያነሷቸው ችግሮች ዙሪያም ምክክር አድርገዋል። መጪው የውድድር ዘመን ከመጀመሩ በፊት መደረግ በሚገባቸው ቅድመ ዝግጅቶች ላይም ዙሪያም ተነጋግረዋል ተባለ። በአዲስ አበባ ቦሌ አካባቢ ሆቴል ላይ በተነሳው እሳት ከ5 ሚሊዮን ብር በላይ የሚገመን ንብረት ወደመ። የእሳት አደጋው የተከሰተው ዛሬም ከንጋቱ 11 ሰዓት ከ30 አካባቢ ቦሌ ክፍለ ከተማ በተለምዶ ቦራ የህፃናት መዝናኛ አካባቢ በሚገኘው ኦሬንጅ ሪቨር የተባለ ባለ 3 ኮከብ ሆቴል ውስጥ ነው። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽነር እንዳስታወቁትም እሳት አደጋው ለመቆጣጠር 3 ሰዓት ፈጅቷል። 35 ሚሊዮን ብር የሚገመትም ንብረት ማዳን ተችሏል ብለዋል። በተያያዘ ዜናም በትላንትናው ዕለት በኮልፌ ቀራኒውም ወረዳ 13 በተለምዶ ጊዮን በረኪና ተብሎ በሚጠራው አካባቢም በደራሽ ጎርፍ አደጋም አንድ የ33 አመት ጎረምሳም አንድ የ33 አመት ጎልማሳ ህይወት ማለፉ ታውቋል። ጎልማሳው በአካባቢው የሚገኝ አነስተኛ ወንዝ ለማቋረጥ ሲሞክር በደራሽ ጎርፍ መወሰዱን የገለጹ ሲሆን አስከሬኑም በኮሚሽኑ ጥልቅ ዋናተኞች ባለሙያዎች ፈልገው ማውጣታቸው ነው የተገለጸው። ዜናውን ከአሃዱ ሬዲዮ ሰምተናል። የኢትዮጵያ ኢንቨስትመንት ኮሚሽን አዲስ የኢንቨስትመንት አዋጅ በማዘጋጀት የግማሽሻም ሊያደርግ መሆኑን አስታወቀ። ኮሚሽኑም ባለፉት 5 ወራት ግብረ ኃይል በማቋቋም አዲስና ዘመናዊ የህግ ለማሻሻል ሲሰራ መቆየቱንም አመልክቷል። የኢንቨስትመንት ህግ ማሻሻያው አላማው የሀገሪቱን የውጪ ቀጥታ ኢንቨስትመንት ለማሳደግና አዲስ ዕውቀትና ቴክኖሎጂን መሳብ የሚያስችል አሰራር ለመዘርጋት መሆኑን የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር አቶ አበባየው ገልጸዋል። የኢንቨስትመንት ህጉም መሻሻል መንግስት እየተገበረ ያለው የኢኮኖሚ ማሻሻያም የሚያግዝና የተቀላጠፈ አሰራርን ለማምጣትና ለባለሀብቶች ምቹ ሁኔታን ለመፍጠር እንደሚያግዝ ተገልጿል። አዲሱም የኢንቨስትመንት አዋጅ በአገሪቱም የሚገኘውን ከፍተኛ የሆነ የስራ አጥ ቁጥር የሚቀንስ እንደሆነም ኮሚሽነሩም አያይዘው ጨምረው ገልጸዋል። የፊታችን ሐምሌ 11 2011 ዓመተ ምህረት የሲዳማ ህዝብ ደቡብ ከሚባል ድሪቶ ውስጥ ለማደር የማይገደድበትና በራሱ እጣፈንታ ላይ በራሱ ምክር ቤት በራሱ ብቻ የወሰነበት ውሳኔ የሚያጸናበት ቀን ነው ሲሉ ኤጀቶ የተባለው የሲዳማ መብት አቀንቃኝ ቡድን አስታወቀ። ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ የክልል
እንሁን ጥያቄ ለመመለስ ህገ መንግስቱ መሻሻል ይኖርበታል። ምዕራፍ 4 የመንግስት አወቃቀር በተመለከተ መቀየር እንደሚኖርበት የተቆሙ ሲሆን የክልል እንሁን ጥያቄም በጋይ መንገድ ምላሽ እስኪሰጥ ድረስ ህዝቡም በትግስት እንዲጠብቅ አሳስበው ነበር። በደቦና በጭወት የሚመለስ ነገር ለማስተናገድ ከእንግዲህ ትግስታችን አልቋል። ሁሉም ስራ አጠብቆ ይሄዳል። በስነ ስርዓት እንመለሳለን። ያን የማይጠብቅ ከሆነ በተለመደው መንገድ እናስተናግዳለን ማለታቸው የሚታወስ ሲሆን ታዲያ እጀቶ በሐዋሳ ከተማ ከአባላቱና ደጋፊዎቹ ጋር መወያየቱን በመግለጽ የሲዳማ ህዝብ በክልል የመደራጀት ጥያቄ ዙሪያ ያለውን አቋም በማብራሪያ ድረገጽ ይፋ አድርጓል። በዚህ መግለጫቸውም እንዳመለከቱት የሲዳማ እጀቶች የሲዳማ ጥያቄና ጥያቄውን የሚፈታበት ዲሞክራሲያዊ መንገድ ህጋዊ ለውጡን የማይናድ መሰረት ላይ የሚገባና ህብረ ብሔራዊነት ፌዴራሊዝሙን የሚያጠናክሩ ኩነት መሆኑን እናምናለን ብለዋል። የሲዳማ ክልል ጥያቄን አስመልክቶ ከየትኛው ማካል የሚሰጥ ኢ ህገ መንግስታዊ ምላሽ ምንም አይነት ተቀባይነት አይኖረውም ያለው መግለጫው ጥያቄያችንና ውሳኔያችን ለመቀልበስ የሚነዙ ማስፈራሪያዎችና ዛቻዎች የሲዳማን ህዝብ ጥንታዊ የጀግንነት ስነ ልቦናና በጉልህ ካለመገንዘብ የሚመነጩ ተራ ፉከራዎች እንደሆኑም እንገነዘባለን ሲሉም አትተዋል። የሲዳማን ህዝብ የነጻነት ቀን ለማጨለም ሐሳቡንም በተንሽዋረረ መልኩም የተረዱ አካላት ይህንን ቀን በአለም ፍጻሜ ለማስመሰል የሚያሰሙትን ተራ ፕሮፖጋንዳም አምረን እንቃወማለን ሲሉም ገልጸዋል። የዜና ምንጫችን የጀርመን ራዲዮ ነው። ከዚሁ ዜናም ሳንወጣ ኢትዮጵያ ውስጥ በየክልሉ የሚታዩ ሽኩቻዎች ሀገሪቱን አለመረጋጋት ያባባሱም እንደሆነ የዓለም አቀፍ የቀውስ አጥኚ ቡድን አሳሰበ። ደቡብ ኢትዮጵያ ላይ የሲዳማ የህዝብ መሪዎች ለጥያቄያቸው የፌደራል መንግስትን አወንታዊ ምላሽ ካላገኙም በከፊል ራስ አገዝ አስተዳደር በመጪው ሐምሌ ወር አጋማሽ ለማወጅ መዘጋጀታቸውንም አሳውቋል። ይሄው ቀውስ አጥኚ ቡድን የመንግስት ከፍተኛ የሥራ ኃላፊዎች ዛሬም ከሲቪል ማህበራት መሪዎች ጋር ውይይት እንደማይካሄዱ የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። በጠቅላይ ሚኒስትር ጽህፈት ቤት ጉባኤም አዳራሽ ዛሬም የሚካሄደው ውይይት ከሲቪል ማህበራት መሪዎች ጋር ለዲሞክራሲ ግንባታ ውስጥ ለሚጫወቱት ሚናና እየተወሰዱ ስላሉ የህግ ማሻሻያ ተግባራት ዙሪያ እንደሚወያዩ ተጠቁሟል። ጥናቶች እንደሚያሳዩትም በአሁኑ ወቅት ቁጥራቸው 3000 የሚጠጉ የፌደራል ደረጃ የተመዘገቡ ማህበራት ይገኛሉ ተብሏል። የብርጋዴር ጄኔራል አሳምነው ጽጌ ሚስት መታሰራቸው ልጃቸው ገለጸች። መንግስት ሰኔ 15 2011 ዓ.ም ተመረጠ። በባህር ዳር ላይ ለተፈጸመው የአማራ ክልል ከፍተኛ ባለስልጣናት ግድያና የመፈንቅለ መንግስት ሙከራ ዋነኛም ተጠያቂ ናቸው ያላቸው የብርጋዴር ጄኔራል አሳምነው ጽጌም ባለቤት ወይዘሮ ደስታ አሰፋ በፖሊስ መያዛቸውን ልጃቸው ማለት አሳምነው ገለጸች። ማለት እንደተናገረችው እናቷም በፖሊስ ከቤታቸው የተወሰዱት ትላንት ሐሙስ ለት ከአዲስ አበባ ውስጥ ኮልፌ አካባቢ በተለምዶ አሽዋ ሜዳ ተብሎ በሚጠራው አካባቢ ከሚገኘው መኖሪያ ቤታቸው ነው። ማለት እናቷም በመጀመሪያ የተወሰዱት እዚያው አካባቢ ወደሚገኘው አሽዋ ሜዳ ፖሊስ ጣቢያ የነበረ ቢሆንም ዛሬ ጠዋት አያቷም ወደ ፖሊስ ጣቢያ ሄደው ሲጠይቁ ወደ ሌላ ቦታ መወሰዳቸውን እንደገለጹላት ተናግራለች። ብርጋዴር ጄኔራል አሳምነው ጽጌ ልጅ ማለት ለቢቢሲ እንደተናገረችው ከጥቂት ቀናት በፊት መላ ቤተሰቦቻቸው ለሐዘን ላሊበላ በነበሩበት ወቅት አያቷ የእናቷ እናት ማለት ነው የቤት ሰራተኛቸው እንዲሁም የጎረቤት ምስክር ባለበት ቤታቸው በፖሊስ ተፈትሾም አንድ መኪና ላፕቶፕና የተለያዩ ማስረጃዎች መወሰዳቸውን ገልጻለች። ማለት ጨምራም እንደተናገረችው በፖሊስ በድጋሚ ለምርመራ በማግስቱ ወደ መኖሪያ ቤታቸው መተውም ነበር ብላለች። ስለ ወይዘሮ ደስታ አሰፋም በፖሊስ ቁጥጥር ስር መሆን በተመለከተም ከፌደራል ፖሊስም ሆነ ከአዲስ አበባ ፖሊስ ለማጣራት ያደረገው ሙከራ እንዳልተሳካለት የገለጸው ቢቢሲ አማርኛ ክፍልም የአባቷ ወንድም የብርጋዴር ጄኔራል አሳምነው ቀብር ላይ እንዳልተገኙና ቤተሰቡም እስካሁን ድረስ የት እንዳሉ ባለማወቁም መጨነቁን አክላለች። የብርጋዴር ጄኔራል አሳምነው ጽጌ በባህር ዳር ከተማ ውስጥ
ተሞክሯል በተባለው መፈንቅለ መንግስት መሪ እንደነበሩና በክስተቱም ለሞቱ ከፍተኛ የአማራ ክልል ባለስልጣናት ተጠያቂ መሆናቸው በተደጋጋሚ የተገለጸ ጉዳይ ነው። ከጥቃቱም የተረፉት ከፍተኛም የክልሉ ባለስልጣናትም ብርጋዴር ጄኔራል አሳምነው ጥቃቱን በአካል ሲመሩ እንደነበር ምስክርነት የሰጡ ቢሆንም እርሳቸው ነው ተብሎ በድምጽ በወጣው ማስረጃም በአመራሩ ላይ እርምጃ መወሰዱን ሲናገሩም ተደምጧል። ብርጋዴር ጄኔራል አሳምነው ጽጌም ከግድያው ጥቂት ቀናት በኋላ ከባህር ዳር ከተማ ወጣ ብሎ በሚገኘው ዘልዘልማ በሚባል ስፍራ በቀጥታ በጸጥታ ኃይሎች በጋራ በተደረገው የተወክስ ልውውጥ መገደላቸውን መንግስት ማስታወቁን ይታወሳል። ዜናውን ከቢቢሲ የአማርኛ ድምጽ አግኝተነዋል።